ሰላም ጤና ይስጥልኝ የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ይዤላችሁ የመጣሁት እንዴት አድርጌ ፊቴን ለሼፍ እንደማደርግ ነው። ፊቴን የፊቴ ላይ ጸጉሬን እንዴት እንደማነሳው ነው ያደረኩት። ምንድነው ፊቴን በደንብ አድርጌ ከታጠብኩ በኋላ በደንብ ካጸዳሁት በኋላ እንደምታዩት ፊቴ ላይ ፊቴን ቆሽሾ ነበረ እና ከታጠብኩ በኋላ ስቲም የገባሁት ለአምስት ደቂቃ የሚሆን በዛ ስቲሙ ከገባው በኋላ ደግሞ ምንድን ያደረግኩት ቅባት ተቀባሁና፣ ማንኛውም ቅባት የማሳጅ ኦይል ይሆናል። እኔ የኢቶስ ነው የተጠቀምኩት ዛሬ። ፊት ቆዳችን እንዳይደርቅ ነው ቅባት የምንቀባው፣ ሼቭ ስናደርገው ቆዳችን እንዳይደርቅ። ከዛ መጠንቀቅ ያለብን እንዴት አድርገን እንደምንላጨው ነው። አንግሉን በጸጉራችን አስተዳደግ እያየን ነው መላጨት ያለብን። እንደምታዩት ፊቴ ላይ ጸጉር ይኖራል ብዬ መጀመሪያ ቀን የላጨሁት ጊዜ በጣም ነው የተገረምኩት። ይህን ያህል ጸጉር ይኖራል ብዬ አስቤ አላቅም ነበር። እንደምታዩት ይኸው ከፊት ላይ ከሴት ልጅ ፊት ላይ ይህን ያህል ጸጉር ይወጣል እና ቆዳይም በጣም ነው የለሰለሰ፣ በጣም ቆንጆ ነው የሆነው። ግን እንደዛ ካደረግኩ በኋላ በጥጥ በንጹህ ጥጥ ጸጉሩን እያነሳው በደንብ አድርጌ ሼፕ አደረግኩት። በጸጉሬ አስተዳደግ ፊቴ ላይ በሚያድገው አስተዳደግ አድርጌ ነው እንትን ያልኩት። መጠንቀቅ ያለብን ደግሞ ቅንድባችን እንዳንነካው ነው። በሚገባ እንደዚህ ካጸዳ ነው በኋላ አፍንጫችንንም በደንብ ማጽዳት አለብን። አፍንጫችን ላይ ያሉ ራሱ የሞቱ ቆዳዎችን በዛው ያነሳልናል፣ ፊታችንን በምናጸዳበት ጊዜ ማለት ነው። ፊታችንን ካጸዳን ደግሞ አንገታችንንም መርሳት የለብንም። እንደኔ በጣም የወደድኩት ነገር ነው። ሼር ላደርጋችሁ ስላሰብኩ ነው ያደረግኳቸው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግ አትርሱ። ስለምታዩኝ ስለምታግዙኝ በጣም አመሰግናለሁ። ሼቭ ካደረግኩት በኋላ ደግሞ ማንኛውም የሜካፕ ማጽጃ በሱ ቅባቱን ከፊታችን ላይ አንስተን መታጠብ እንችላለን ማለት ነው። እኔ ያደረግኩት እሱን ነው። እናንተም እሱን ማድረግ እሱን ብታደርጉ ጥሩ ነው። ልትጠቀሙበት የነበረውን የሜካፕ ማጽጃ ፌስ ክሊነር በሱ ብትጠቀሙ ትችላላችሁ። እኔ የኔ የተጠቀምኩት የሊድልን ነው። የሊድል ነበረኝ ቀድሞ፣ የሊድልን የተጠቀምኩት ያው እንደምታዩት እንግዲህ